ይህ ትዕይንት በትግራይ የነበረው የሁለት አመቱ ጦርነት ያስከተለው መዘዝ ነው እነዚህ እዚህ የምትመለከቷቸው ከአምስት መቶ በላይ ቁጥር ያላቸው ህጻናት በአዷ ከተማ የሚገኙ ሲሆን ገሚሶቹ በጦርነቱ ምክንያት ወላጆቻቸው አጥተው ያለ አሳዳጊ አውላላ ሜዳ ላይ የወደቁ ሲሆን ገሚሶቹም ጦርነቱ ባስከተለው ማህበረ ኢኮኖሚያዊ ቀውስ የዕለት ጉርሻ ማግኘት ብርቅ ሆኖባቸው በዚህ እድሜያቸው ምግብን ፍለጋ ፍዳቸውን እያዩ የሚገኙ ናቸው በቀን ሶስት ጊዜ መመገብ የማይታሰብ ሆኖባቸው በሀልዮት የህጻናት ምገባ ፕሮጀክት የተደረገላቸውን የቁርስ እገዛ በማመስገን ምሳና አራት ለመድገም ወጉ እንዲደርሳቸውም ሰብአዊነት ለሚሰማቸው አካላት ሁሉ ጥሪ ያደርጋሉ ቁርሲ ብጣዕሚ ጽቡቅ እዩ ቁርስ በመብላታችን ደስተኞች ነን አሁን ወደ ትምህርት ስንሄድ ቁርስ በልተን ደስ ብሎን ነው የምንሄደው ከአሁን በፊት ግን ምንም ሳምበላ ነበር የምንሄደው ምሳም እንድንበላ ሁሉም አካል ቢያግዘን ጥሩ ነው እላለሁ

ቁርስ መብላት መቻላችን ለእኛ በጣም ጥሩ ነው ደስተኞች ነን የተለያዩ አይነት ቁርስ ነው የሚያበሉን ቁርሳችን በልተንም ወደ ትምህርታችን ነው የምንሄደው ስለዚህ በውጭም ሆነ በውስጥ ሆነው እያገዙን ላሉ አካላት ማመስገን ፈልጋለሁ በአድዋ ከተማ ያለ አሳዳጊና ረዳት የቀሩ እንዲሁም የዕለት ጉርሻ ለማግኘት እርም ሆኖባቸው ከትምህርት ማዕድ የራቁ በርካታ ህጻናት ስለመኖራቸው የገለጹት የአድዋ ከተማ ከንቲባ አቶ ዮሐንስ ገብረ አምላክ ይህ ጉዳይም ሁሉም ይመለከተኛል የሚል አካል ትኩረት ሊሰጥበት ይገባል ሲሉ ያሳስባሉ ይገብራሉ ከም ህዝቢ ትግራይ ህዝቢ ከተማ ዓድዋ ብጣዕሚ ካብ ክልቲ ወራራት እዩ በጦርነቱ ምክንያት ከፍተኛ ጉዳት ከደረሰባቸው መካከል የአድዋ ህዝብ አንዱ ነው በነበረው ደማ ጦርነት ምክንያት ወላጆቻቸው ያጡ በርካታ ህጻናቶች በዚህ ከተማ አሉን ህብረተሰቡም በከፍተኛ ችግር ላይ ነው የሚገኘው በዚህ ምክንያትም የሚበሉት ምግብ አጥተው ትምህርት መማሪያ ያልቻሉ ተማሪዎች በርካታ ናቸው በየትምህርት ቤቱ በረሃብ ብቻ ታሞ የሚወርቁ ህጻናት አሉ ይህንን ችግር በመገንዘብ ይህንን ድጋፍ ማድረግ ለጀመር ወገኖቻችን እያመሰገንን ያለን ችግር ሰፊ በመሆኑ ይህንን በጎ ስራ ተጠናክረው እንዲቀጥል በስፋት እንዲሰሩበት ጥሪ ናቀርባለሁ ይህንን አሳዛኝና አስከፊ የህጻናቱ ህይወት በመገንዘብ ህጻናቱ የቁርስ ብቻ እገዛ ተደርጎላቸው ወደ ትምህርት ማዕድ እንዲያመሩ የበኩላቸውን ሚና እየተወጡ ያገኘ ናቸው የህፃናት ምገባ ፕሮጀክት መስራች አቶ ጸጋይ በርሀ በበኩላቸው ይህንን የጀመርነውን እንቅስቃሴ በውስጥም ሆነ በውጭ የሚገኙ አካላት ሁሉም ሊከተለው የሚገባ ጉዳይ ነው ሲሉም ጥሪ አቅርበዋል ቅድሚ ሕዝዞም ዞም ህጻናት ቆልዑት ብምግብ ምክንያት ቤት አይኸዱ እነዚህ ህጻናት በምግብ እጥረት ምክንያት ወደ ትምህርት የማይሄዱበትና በሶስት ቀን አንዴ ምግብ የሚያገኙበት ሁኔታ ታዘብን ስለዚህ የእኛ አላማ አንድ ህጻን ቢያንስ በቀን አንዴም ቢሆን በልቶ ወደ ትምህርት ቤት እንዲሄድ ነው ምክንያቱም ካልበላ መማር አይችልም አሁን አምስት መቶ ህጻናት ነው እየመገብን ያለ ነው በቀጣይ ግን በአድዋ ከተማ ብቻ አንድ ሺህ ህጻናት መመገብና በሌሎች አካባቢዎችም እንደዛው ለመጀመር ነው እያቀደን ያለ ነው እስካሁን ድረስም ሰማኒያ በመቶ የሚሆኑ ዲያስፖራዎች ነው እያገዙን ያሉት ነገር ግን በሀገር ውስጥ ያሉ ባለሀብቶችም ቢያንስ ለአንድ ሳልሳን በወር አንድ ብር በመክፈል ሊያግዙን ይገባል በዚህ ጉዳይ ሁሉም ሊረባረብ ይገባል